በአሁን ሰዓት ብዙ የእኩልነት ጥያቄዎች የሚነሱበት ወቅት ነው። ብዙ ሰዎች ወንድና ሴት እኩል ናቸው ወይ ብለው ጥያቄውን አንስተው እርስ በርስ የሚከራከሩበት ጊዜ ላይ ደርሰናል። እንደኔ ወንድና ሴት እኩል ናቸው ለማለት በጣም ከባድ ነው። ሁለቱም የተለያዩ ፍጥሮች ናቸው። የተለያዩ ማለት የራሳቸው የሆነ አይደንቲቲ ያላቸው ፍጥሮች ናቸው። ያ ማለት ሁለት የተለያዩ ነገሮችን ኮምፔር ማድረግ ልክ አይደለም ብዬ ነው የማምነው። ሁለቱም በየራሳቸው ነው መገመትም መገምገምም ያለባቸው ብዬ አምናለሁ። ስለዚህ እኩል ናቸው አይደሉም ለማለት ዛሬ የወንዶችን መለያ ናቸው ብዬ አሰብኳቸውን ለእናንተ ይዤላችሁ ቀርባለሁ። ሰላም፣ እንደምሰነበታችሁ፣ እንዴት ከረማችሁ? ዛሬ ይዤላችሁ የቀረብኩት የወንዶች መለያ የሆነው ነገር ምንድን ነው? ወንዶችን ወንድ የሚያስብላቸው ነገር፣ ለምን ወንዶች ተባሉ፣ እንዴት ወንድ ለመባል ምን ምንድን ነው ያላቸው ኳሊቲ ምንድን ነው የሚለው አብረን የምናይ ይሆናል። አብራችን ቆይ። እንግዲህ ብዙ ጊዜ ከሴቶች ጋር ስናነጻጽር ወይም ከኛ ጋር ወንዶችን ስናነጻጽር በብዙ ነገሮች የምንለያይበት ፖይንቶች ይበዛሉ። ሁለታችን ቁጭ ብለን ልናደርጋቸው የማንችላቸው ልንወጣቸው የማንችላቸው ለዛ ቦታ ላንመጥን የምንችልበት አጋጣሚዎች በርካታ ናቸው። አንድ ነገር ማድረግ አልቻልንም ወይም ደግሞ ለዛ ነገር አልተፈጠርንም ማለት ደካሞች ነን ወይም ደግሞ ሰነፎች ነን ወይም እኩል አይደለንም ለማለት የሚያዳርግ ነገር አይደለም። ሰዎች ወይም ደግሞ አንድ ፍጡር የሚፈጠርበት የየራሱ የሆነ ዓላማ አለው፣ ሁኔታ አለው። ያንን ዓላማና ሁኔታ ይዘን ጠብቀን መቀጠል ነው የሚያስፈልገው ብዬ አምናለሁ። ለዚህ እንግዲህ አንደኛው ወንድ ልጅ ወንድ የሚያስብለው ነገር አንዱ ያለው የሰውነት አቋም ነው። የሰውነት አቋም ስንመለከት ሴት ልጅ ካላት የሰውነት አቋም ፈጽሞ እየራቀ ነው። ሰው በሰውነት አቋም ኮምፔር ማድረግ የምንችል ከሆነ ወንድ ልጅ ያለው የሰውነት አቋም እና ሴት ልጅ ያላት የሰውነት አቋሟን ስናስተያይ አብዛኛውን የወንድ ልጅ የሰውነት አቋም ወይም ደግሞ ሰውነቱ በጡንቻዎች ወይም በመስል የተሞላ ነው። ሰውነቱ ጉልበትን በቀላሉ ማውጣት የሚችልበት፣ ከባባድ ነገሮችን መሸከም የሚችልበት ጠንካራ የሆነ በጣም ኃይል የተሞላው ሰውነት ያላቸው ፍጥሮች ናቸው። ይሄንን ስንል ሴት ልጅ ምንም አይነት ነገር ማድረግ አትችልም እያልኩኝ አይደለም። ግን ወንድ ልጅ ካለው የሰውነት አቋም የተነሳ ተፈጥሮ ከቸረችው ነገሮች የተነሳ አንዱ ሰውነቱ ያለው ጉልበትና አቅም ነው። ለዚህ ለጉልበት ነገሮች ወይም ደግሞ ጉልበት ላላቸው ስራዎች ከሴት ልጅ ይልቅ የሚመከሩት ወይም ደግሞ ለዛ ነገር ቅርብ ናቸው ተብለው የሚታሰቡት ወንዶች ናቸው ማለት ነው። ባለን የሰውነት አቋም ፈጽሞ እየተራራቅን ነን። ሴት ልጅ የሰውነት አቋሟ ስለምትወልድ ስለምታጠባ ብዙ እጢዎች ወይም ግላንዶች ይበዙበታል። ያ ማለት ደግሞ ጡንቻ አይኖራትም ወይም ደግሞ ጡንቻዋን ማጉልበት አትችልም ማለት ሳይሆን ለዛ ነገር ትንሽ የራቀች ነች በተፈጥሮ። ወደ ይሄ የሴትነት ፓርቱን ስንመጣ ሆርሞን፣ ይሄ ከመውለድ ጋር ከወልድ ጋር ተያይዘው ያሉ ፖይንቶች ሁሉ እሷ ላይ ሞር በጣም እየበረታ ተፈጥሯዊ ነገሩ ደግሞ ወደ ይሄ ወደ ወሊድ ወደ እርግዝናው ፖይንቶች ስንመጣ ሴት ልጅ ለዛ ነገር ቅርብ እንደሆነች በቂ መለያ ይሆናል ማለት ነው። ለዚህ ወንድ ልጅ የመጀመሪያውን ፖይንት ስናይ ሰውነቱ የመስፋት አጥንቶቹ የመስፋት አቅም ጉልበቱን ስንመለከት ለጉልበት ወይም ደግሞ ኃይል ለተሞላቸው ነገሮች ወንድ ልጅ ቅርብ እንደሆነ ማሳያ ነው። ሁለተኛውን ነጥብ ስናይ ደግሞ ከሴት ልጅ የሚለይበት ወንድን ወንድ የሚያስብለው ፖይንት ምንድን ነው? ሰጪ መሆኑ ነው። ሰጪ ስል ብዙ ጥያቄ ልታነሱ እንደምትችል ይገባኛል። ሁለተኛውን ነጥብ ስናይ ደግሞ ከሴቶች በጣም የሚለዩበት የራሳቸው የሆነ የወንድ ልጅ አይደንቲቲ የሆነው መለያ የሆነው ነገር ደግሞ ሰጪ መሆኑ ነው። ሰጪ ስል ብዙ ጥያቄዎችን ልታነሱ እንደምትችሉ ገምታለሁ። ሴት ልጅ መስጠት አትችልም ወይ የሚል ጥያቄ ቀድሞ እንደሚነሳም ይገባኛል። ግን ሴት ልጅ መስጠት አትችልም ማለት አይደለም። ሴት ልጅ መስጠት የምትችላቸው ነገሮች ይኖራሉ። በይበልጥ ግን ወንድ ልጅ ሰጪ ነው። ይህንንም ናቹራሊ ለመመልከት የሚረዳን ከሆነ አንድ ምሳሌ ማቅረብ እችላለሁ። ይሄ ምሳሌ ምንድን ነው? ለምሳሌ ልጅን ለመፍጠር ምንፈልግ ከሆነ የመጀመሪያው ፖይንት የሚሆነው ወንድ ልጅ ከወንድ ልጅ የሚመነጨውን ስፐርም መጠቀም ነው። ያንን ስፐርም በልጅቷ ወይም ደግሞ በሴቷ አማካኝነት ወደ ልጅን እንዲሆን ጽንስ እንዲሆን ይደረጋል ማለት ነው። ሶ ያንን ነገር መስጠት የሚችለው ልጅን መፍጠር የሚችለው ልጅን ለመፍጠር የሴቷ ነገር የለበትም እያልኩ ሳይሆን፣ ግን በዋነኝነት
ስፐርም መኖሩ ወይም ደግሞ ያንን ነገር ወንድ ልጅ መስጠቱ ነው ልጅ እንዲፈጠር የሚያደርገው። ለዚህ በመጀመሪያ ይሄ ከናቹራል ነገሩ ስንነሳ መስጠት ሰጪነቱ ከዛ ይጀምራል። ቀጥለን ስንመለከት ለሚያስፈልጉት ነገሮች ለሴቶች ቅርብ የሆኑ ነገሮች እንዳሉ ሆነው ግን ደግሞ ለነሱ መስጠት የሚችለው ወንድ ልጅ ነው። ፍቅር መስጠት የሚችለው ወንድ ልጅ ነው። ሴት ልጅ አሰጥም ይያልኩኝ አይደለም። ቅርብ የሆኑት ነው ፖይንት እየነገርኳችሁ ያለሁት። በዛው በተቃራኒ ደግሞ ሴቶች ቅርብ የሆኑበት ፖይንቶችን በሌላ ቀን በደንብ አንስተንም በዚሁ ጉዳይ እንወያያለን። ዛሬ ላይ ግን የወንዶች መለያ የሆነው ወንድ ልጅ የተፈጠረበት ምክንያት ወይም ደግሞ የወንድ መለያ ባህሪ ከሆኑት ነገሮች ውስጥ ነው ዛሬ በዝርዝር ይዤላችሁ እየቀረብኩት። ሰው ሰጪ ነው ስንል ከምንም ፖይንት ጋር ተያይዞ ሳይሆን ፌሚኒስቶች አሁን በብዛት ይህንን ፖይንት አይደግፉትም። የማይደግፉበት ምክንያት ምንድነው? ሴትም ያንን ነገር ማድረግ ትችላለች፣ ሴትም መስጠት ትችላለች፣ በብዙ ነገር ሴትም ከወንድ እኩል እንትን ማድረግ ትችላለች የሚሉ ሀሳቦች ይነሳሉ። እኔ ለዛ ትንሽ ሩቅ ነኝ ማለት አልደግፍም እያልኩኝ ሳይሆን በአንዳንድ ፖይንቶች የምጋራቸው ይኖራሉ። ከዛ ውጪ ግን ይሄ ኔቸር በሆኑ ጉዳዮች ላይ ምንም አይነት ጥያቄም አላነሳም ማለት ነው። ቅድም እንዳልኳችሁ ሰውነትን ፊዚካልን መነሻ ብናደርግ ፊዚካሊ ከሴት ልጅ ወንድ ልጅ ጠንካራ መሆኑ፣ ሰውነቱ ትልቅ መሆኑ፣ መስል የተሞላ ጉልበት ያለው ነገር መሆኑን እናምናለን። ሁለተኛውን ስናይ ደግሞ ቅድም እንደነገርኳችሁ ሰጪ መሆኑን መቀበል አለብን። ሰጪ መሆኑን መቀበል ስንል ለምሳሌ የሆነች ሴት በሚስቱ ልትሆን ትችላለች፣ ልጁ ልትሆን ትችላለች፣ የመሳሰሉት የቤተሰብም አንድ አካል ልትሆን ትችላለች። ያቺ ሴት ገንዘብ ወይም የሆነ ነገር ልጠይቅ የምትችለው ከወንድሟ፣ ከአባቷ፣ ከእናቷ አጠይቅም እያልኩኝ አይደለም፣ ከእናትም ይጠይቃል። ግን እንዳልኳችሁ በይበልጥ ፍቅርን ማሳደግን ምንን ሲሆን ወደ እናት ይሄዳል። ለትምህርት ቤት የሚያስፈልጉ ፖይንቶችን፣ ነጥቦችን ወይም ደግሞ ይሄ የሚያስፈልጉ ነገሮች እንዲሟላላቸው ሲፈልጉ የትኛውም ልጆች የሚሄዱት ወደ አባታቸው ነው። ምናልባት አባት ከሌለ ሴት ልጅ ሁለቱንም ነገር ከቨር እያደረገች ለመኖር ትገደዳለች ማለት ነው። ግን ተፈጥሮ እንደሰጠችው ሕግ ከሆነ ወንድ ልጅ ሰጪ ነው። በብዙ ነገር መስጠትን ነው የሚታይበት። ለዚህ ይሄም አንዱ የወንድ ልጅ መለያ ባህሪው ነው ማለት ነው። ሶስተኛውን ስናይ ጠባቂ ነው። እንዴት ልትሉኝ ትችላላችሁ፣ ግን ይሄ እውነታው ነው። ቅድም እንደነገርኳችሁ ያለው የሰውነት አፈጣጠር፣ ያለው የሰውነት መፈርጠም፣ ይሄ ጡንቻ መኖሩ ለሌላ ለምንም ሊጠቀምበት አይችልም። በአጠገቡ የሚገኙ ሰዎችን ፕሮቴክት ከማድረግ ውጭ፣ የራሱን ፕሮቴክት ከማድረግ ውጭ ለሌላ ለምንም ሊጠቀምበት አይችልም። ጠባቂ ነው የሚሆነው። ወንድ ልጅ አብራው ያለችውን ሴት ይጠብቃል፣ እናቱን ይጠብቃል፣ እህቱን ይጠብቃል። ለእህቱ እህቱ እንዳትጠቃበት ጥረት ያደርጋል፣ እናቱ እንዳትጠቃበት፣ እንዳትደፈርበት፣ ሚስቱ ክፉ እንዳይነካት፣ ማንም እንዳይደፍራት የሚጠብቀው ወንድ ልጅ ነው። ወንድ ልጅ ባል ሲሆን ደግሞ ቤቱን፣ ልጆቹን፣ ሁሉ ነገሩን ፕሮቴክት የሚያደርገው ወንድ ነው። ይሄ እጅግ በጣም ግልጽ የሆነ ነገር ነው። ጠባቂ ነው ስንል በዚሁ ደግሞ አብረን የምናነሳው ነገር ምንድን ነው? ጠባቂነቱ ለሌላ ነገር ሊጠቀምበት ይችላል። ቅድም እንዳልኳችሁ ያለውን ሰውነት በመልካም ሁኔታው ከተጠቀመው መስጠት፣ ኃይሉን ምኑን ፕሮቴክት ከማድረግ ጋር አያይዘን እናነሳለን። ከዛ በተቃራኒ ደግሞ ሰውነቱን ተጠቅሞ ሴት ልጅ ለማጥቃት፣ ሴት ልጅ ላይ ጉዳት ለማድረስም ደግሞ የሚሯሯጥ አለ። ይሄ ለእኔ ወንድ ነው ብዬ አላስብም። ምክንያቱም የተሰጠውን የተፈጥሮ ነገር መጠቀም አልቻለም። ቢጠቀምም የተጠቀመው በተሳሳተ እንትን ነው፣ መንገድ ነው። ለዚህ ወንድ ከሚያስብለው አንደኛው ባህሪ የጎደለው ነገር አለ ማለት ነው። ወንድን ወንድ ከሚያስብለው ነገር ውስጥ ቅድም እንዳልኳችሁ ጠባቂነቱ ወንድ ያስብለዋል። እሱ ይጠብቀኛል፣ እሱ ፕሮቴክት ያደርገኛል፣ ከብዙ ነገሮች እጠብቅሻለሁ። የሁሉም አብዛኛውን ሚስቶች ፕሮቴክት እንደሚደረጉ ፊል ያደርጋሉ። በባሏ ትተማመናለች፣ እሱ ይጠብቀኛል፣ እሱ ክፉ ነገር እንዳይደርስብኝ ያደርጋል የሚሉ ይሄ መተማመን ይኖራታል። ወንድ ልጅ ትጠብቀኛለች ብሎ አይደለም የሚያስበው፣ እጠብቀዋለሁ ከክፉ ነገር እጠብቀዋለሁ ብላ ሴት ልጅ እኔ በበኩሌ አይመጣም። ይሄ ልክ የሚሆን ነገር አይደለም። ፕሮቴክት ብዙውን ጊዜ የሚያደርገው ወንድ ልጅ ነው። ከክፉም ከአደጋውም ከምኑም ራሱን ቅድሚያ የሚሰጠው ከእናቱም ከእህቱም በላይ ወንድ ልጅ ነው። ስለዚህ ጠባቂነቱንም እንደ መለያ ባህሪ መውሰድ መቻል አለብን።
አራተኛው ነጥብ ስናይ ደግሞ ምክንያታዊ ነው። ትንሽን ለማመን ሊከብዳችሁ ይችላል። አብዛኛው ወንዶች ግን በውስጣቸው ይሄንን ነገር የእውነት ፊል እንደሚያደርጉት እርግጠኛ ነኝ። በብዙ ፖይንቶች ስናይ ወንድ ልጅ ህይወት ነው ብሎ ያሰበው ፖይንት ላይ ሲቆም በብዙ ነገር ምክንያታዊ ነው የሚሆነው። ለሚያደርጋቸው ለሚሆናቸው ነገሮች ሁሉ በተፈጥሮ ምክንያታዊ ነው። ሴት ልጅ ምክንያታዊ አይደለችም ይያልኩኝ አይደለም። ግን ሴት ልጅ ምክንያታዊ ከመሆን ባለፈ ከመሆን ይልቅ ስሜታዊነት ያደላታል። ቶሎ ኢሞሽናል ትሆናለች። ለማልቀስ ቅርብ ከወንድ ልጅ ሴት ልጅ ነች። ለመከፋት፣ ለማዘን፣ ለመደሰት በትንሽ ነገር ሴት ልጅ መደሰት ትችላለች። በትንሽ ነገር መከፋት ትችላለች። ስሜቷ እጅግ በጣም ቅርብ ነው። ለስሜት ቅርብ ነች ማለት ነው። ለመናደድ፣ ለመደሰት፣ ለማኩረፍ፣ ለብዙ ነገሮች። ወንድ ልጅን ስናይ ግን ለሚያደርጋቸው እያንዳንዱ ነገር ምክንያት አለው። ይሄን ባደርግ ይሄን ነገር አገኛለሁ ወይ? ይሄ ነገር ባላደርግ ምን አጣለሁ? የሚሉ ፖይንቶችን መጀመሪያ ስር ሰዶ በደንብ ያስባል። እንደውም አንዳንድ ጽሁፎችን አይቼ ነበርና ሴት ልጅ ዛሬን እንደምታስብ አድርገው ይገልጻሉ። ያ ልክ ነው ይያልኩኝ አይደለም። ብዙ ሴቶች ነገን እንዴት መምራት እንዳለባቸው፣ ለነገ እንዴት መቆም እንዳለባቸው ጠንቅቀው ያውቃሉ። ከዛ ባለፈ ግን ከሴቶች ይልቅ ለወደፊት ህይወት ለወደፊት ብዙ ነገሮች አርቀው ማሰብ የሚችሉት ወንዶች ናቸው። ቤተሰብ ከመሰረቱ በኋላ ብዙ ኃላፊነት ቀደም እንዳልኳችሁ ጠባቂነት፣ ሰጪነትን ኃላፊነቱ ሞር የሚወድቀው ወንድ ልጅ ላይ ነው። እሱ እንዳለ ይሆንና ምክንያታዊነቱ ሲደመር ደግሞ ለቤተሰቦቹ ማድረግ ያለበትን ዛሬ ሳይሆን ስለዛሬ ብቻ ሳይሆን ነገ ከነጎዲያ ምን ማድረግ እንዳለበት በምክንያት የሚራመድ ይሆናል ማለት ነው። አብዛኛው የወንድ ፐርፌክት ከሚባል ወይም ደግሞ ጥሩ ወይም ፍጹም ከሚባል ኳሊቲ ውስጥ ብንመለከት አንዱ ምክንያታዊነቱ ነው። አምስተኛው እና የመጨረሻው ፖይንት ስናይ ውሳኔ ሰጪ ነው። እርግጠኛ ነኝ ብዙዎቻችሁ ፌሚኒስት ከሆናችሁ ይሄንን ፖይንት አትቀበሉት። ለማመን ሊከብድ ይችላል፣ ግን ነው። በተፈጥሮ ብናይ ብዙ ነገሮችን እናማክራለን። ለዛ ውሳኔ የምንጠብቀው በዙሪያችን ካሉ ወንዶች ነው። ውሳኔ መጠበቅ ማለት ውሳኔውን ብቻውን ይወስናል ብቻውን ያደርጋል ማለት አይደለም። ከውሳኔው ጀርባ የምትኖረው ሚስት ትኖራለች፣ እህት ትኖረዋለች። ውሳኔውን ብቻውን አይወስንም፣ አጋዥ ይኖረዋል። ግን በዋናነት ቅድም እንዳልኳችሁ ለነገሮች ምክንያታዊነት ስለሆኑ ውሳኔውን መስጠት ያለባቸው እነሱ ናቸው ተብሎ ይታመናል። እኛ ለስሜት ቅርብ ስለሆንን ግን ውሳኔዎችን በወሰንን ቁጥር ትክክል ያልሆኑ ውሳኔዎችን ልንወስን እንችላለን፣ ከስሜታችን ጋር ተያያዥነት ያላቸው። ብዙ ጊዜ ሪሌሽንሽፕ ላይ የምትመለከቱ ከሆነ የመለያየትን ጥያቄ የሚያነሱት ሴቶች ናቸው። ያ የሚሆነው በሚፈጠሩት ችግሮች አማካኝነት ቶሎ ውሳኔ ለመወሰን ቅርብ ትሆናለች ሴት ልጅ። በቃኝ፣ አልፈልግም፣ ማቆም እፈልጋለሁ፣ መለያየት እፈልጋለሁ የሚሉ ፖይንቶች ጭንቅላቷ ላይ ይመጣሉ። እንዴ ለምን ይህን ያህል ለምን የሚሉ ሀሳቦች ይመጡባትና ቶሎ እንድትወስን ያደርጋታል። ወንድ ልጅ ግን ላመነበት ህይወት ሲሆን አንደኛ ምክንያታዊ ነው። ያቺን ጊዜ ማለፍ የሚችል ከሆነ ይሞክራል። መታገስ ካለበት ይታገሳል። ውሳኔውን ሲወስን በደንብ አውጥቶ አውርዶ ይጠቅመኛል፣ አሁን ካለኝ ነገር የተሻለ ነው ወይ የሚለውን ፖይንት በደንብ አስቦበት ነው የሚወስነው። ለዚህ ለውሳኔ ሰጪነት ይበልጥ ቅርብ የሆኑት ወንዶች ናቸው ማለት ነው። አሁን አይታችሁ ከሆነ በስሜታዊነት የተነሳ ሴቶች ለጭቅጭቅ፣ ለንትርክ፣ እንደዚህ ላለመስማማት ስሜት ለተሞላበት ነገሮች ቅርብ ናቸው። ሴት ልጅ በበዛበት ቦታ ላይ ስንመለከት ብዙ ጫጫታ ሊኖር ይችላል። አይኖርም ወንዶች ጋር እያልኩኝ አይደለም፣ ብዙ አለመግባባት ሊኖር ይችላል። ያንን ችግር ሳይፈታ ወደ ቤትም ሊሄድ ይችላል። ወንዶች ጋር ሲሆን ግን ያ ፖይንት መዘለልም ካለበት መታለፍም ካለበት ይታለፍና ወደ ሌሎች ነገሮችን ለማለፍ ይታሰባል። ውሳኔን እዛው ተሰጥቶ አይታለፍም ማለት ነው። ለዚህ ውሳኔን ለመስጠት ምክንያታዊነት ያስፈልጋል። በመጀመሪያ ለእያንዳንዱ ነገር ሎጂክ ያስፈልጋል። ለሎጂክ ደግሞ ወንድ ልጅ ቅርብ ነው ካለን የሆኑ ነገሮችን ለመወሰን የሆኑ ነገሮችን ለማድረግ ቅድም እንዳልኳችሁ አርቆ አሳቢነትም ስላላቸው እነሱን ፖይንቶች አያይዘን ውሳኔ ሰጪነቱን ለነሱ እንደሚቀርብ በደንብ ማመን መቻል አለብን። ውሳኔ እነሱ ሰጪ ናቸው ማለት እነሱ የበላይ ናቸው፣ እነሱ ናቸው ገዢ እያልኩኝ አይደለም።
አሁንም ፖይንቶች እንዳነዘልና ሌላ ሜሴጅ ሆኖ እናንተ ጋር እንዲደርስ አልፈልግም። ይሄ የወንዶች ኳሊቲ ወይም ደግሞ ወንዶች የተፈጠሩበት ነገር ነው ወይም እንደ ባህሪያቸው መውሰድ መቻል አለብን። ለምሳሌ ብዙን ጊዜ አይተን ከሆነ ብዙ ትዳሮች ሊበጠበጡ የሚችሉት ሴት ልጅ የወንዱን ሚና መጫወት ስትፈልግ፣ እንደዚህ አይነት ፖይንቶች ሲሆኑ ወንድ ልጅ ያንን ነገር መቋቋም ያቅተዋል። ለምሳሌ ቅድም እንዳልኳችሁ ስሜታዊነት ይኖራል፣ ከዛ ውሳኔ ሰጭነትን መፈለግ ይኖራል። እሱ ሲሆን አይ ኖ ይሄንን ባታደርጊ እንዲህ አይነት ነገሮች ይኖራሉ፣ ይሄን አታደርጊ፣ ይሄ ለትዳራችን መጥፎ ነው፣ ይሄ ነገር ትዳራችንን ይረብሸዋል ተብሎ ሲታሰብ የበታችነት ስሜት ቀድሞ የሚሰማት ሴት ልጅ ከሆነች ያንን ሚና መጫወት ትፈልግና ለትዳራቸው ብዙ ጥያቄዎችንና ብጥብጦችን እንዲከሰቱ ያደርጋል። ውሳኔው ሊጠቅምም ሊጎዳም ይችላል፣ ግን ያንን ውሳኔ እንዲወስን ለእሱ መፍቀድ መልካም ነው። የእኛ ድርሻ የሚሆነው ብልህ ስለሆንን ለዛ ነገር በደንብ ጥሩ ውሳኔዎችን እንዲወስን፣ መልካም የሆኑ አስተሳሰቦች እንዲመጡለት፣ ውሳኔው መልካም እንዲሆን፣ ውጤቱ የተሻለ እንዲሆን እኛ በብልሃት እሱን መምራት ነው የምንችለው። የእኛ ኳሊቲዎች ደግሞ ሌሎች ናቸው ማለት ነው። እንደውም ብዙ ጊዜ የሚባለው ምንድነው፣ ሴት የላከው ሞት አይፈራም ይባላል። ያ የሚሆነው ውሳኔውን አይደለም ሴት ልጅ የምትወስንለት፣ ማማከሩን ከኋላ ሆና ብዙ ነገሮችን መግፋት እንዲያደርግ መገፋፋት በደንብ ትችላለች። ይሄ ደግሞ የሴቷ አቅም ነው። ወንድ ልጅ ከፊት ቢሆንም በነገሮችን ፊት ለፊት ለመጋፈጥ ቢቆምም፣ ግን ደግሞ ከኋላ የምትሆነው የኔ የሚላት ሴት ነች ማለት ነው። ስለዚህ አሁን ላይ ዛሬ ስፔሻሊ ላነሳ ያሰብኩት ሀሳብ ምንድን ነው፣ ወንዶች መለያ ባህሪያቸው ምን እንደሆነ በደንብ እርግጠኛ መሆን መቻል አለብን። ይሄ ለወንዶችም ነው። አብዛኛውን ወንዶች በሰውነታቸው ባላቸው ፊዚካል ባላቸው አቋም የተነሳ ብቻ ወንድ ልጅ ወንድ ነው ማለት አይደለም። ወንድ ልጅ የተፈጠረበትን ዓላማ መኖር ሲችል ነው ወንድ ነው የምንለው። ሴት ልጅም እንደዛው የሴት አቋም ስላላት ብቻ ሴት ነች ማለት አይደለም። ሴት ልጅ የተፈጠረችበትን ዓላማ ልትኖርበት የሚገባውን አይነት ህይወት ስትኖር ነው ሴት ሴት የሚያስብላት፣ ወንድም እንደዛ። እንግዲህ ዛሬ ይዤላችሁ የቀረብኩት የነበረው የወንድ ልጅ መለያ ባህሪ ነው፣ ወይም ደግሞ ይሄን የተፈጠረበት ሁኔታ አካሄድ ብዬ ለእናንተ ለማሳየት ሞክሬያለሁ። ሳምንት ደግሞ በሌላ ሀሳብ በድጋሚ እስክንገናኝ ሰላም ቆይ።